በተለይ ዳንኤልና ጌቾ የልጅነት ጓደኛ የልጅነት ነው የውነት ነው ይሰራል የውነት ነው ክሊፕ ላይ ተንቆነ ያስተዛዘሉን ቪዲዮን አይተከው ታያዋለ የቁጭት ሁሉ ይመስል ነበር ያ በጣም ደስ እኔኮ ብረት ነው ያዘልኩት ይብየን ሽክም አኔ ደሙ ስለዚህ ባን ሰምቻለሁ የሚገርም በጣም ይገርሙ ትምርት እት ይያለን ነው እዛ ገና ሃይ ስኩል እት ይያለን ነበር የተመሰረተ ይሄ ነው የተመሰረተ ነው እና መዝሙር ነበር የተመሰረተው የባንድ ራይደርስ ሚልስ ምን ያወጣ ነው በዛ ሰዓት ላይ ራጅ ስማት ጋላቢ እንደማለት ነው እና ወነት ጋልበን ነበር ራሚድ ባንድ ብዙ አመት ቆይተሃል ራሚድ ባንድ ውስጥ አገር ውስጥ ሆኖ ያልታጀበ ድምጻዊ የለም ራሚድ ባንድ ከገባውበት ጊዜ ጀምሮ እረፍት ያልነበረበት ጊዜ ነበር አገር ውስጥ ያሉት ዘፋኞች ከሀ እስከ ፈ በዚህ ባንድ ታጅቧል አዲስ ነገር የለም መዝሙር በቅርቡ አንድ ነጠላ ዜማ ሰራለሁ እንደምታውቁት ከማን ጋር ከነ ጌቹ ጋር አስቤያለሁ ጀምረናል እሺ እንግዲህ ጥሩ የመልብያ አስባለሁ ምታስተውስ ከሆነ እንግዲህ የታላቁ ዳስ የግድብ የመጀመሪያው ሃሙሌት ላይ ወዲያው ተሰራቆ ወዲያው ነው የሰራነው አው ከኮሜዲያን በረከት እና ከደመሰ ጋር አብረን የሰራነው ስራ ነበር ከአካሊ ውብ የሚባሉ ባንዶች አሉ ባንዶች ተቋቋመ ከነሱ ጋር የመስራት ስድሙን አግኝቻለሁ በጣም አሪፍ ነበር አራት አምስት መድረክ የሰራሁት እችነቴን እኔ ማስታወሰው አልጀመርኩም ነበር ፍቅር ከሌላ ሰው ዛሬ ተረታሁ ድንገት ሳላስበው ድምፃዊ ስትጫወት አይቶ አስተያየት ሰጥቶ ያውቃል የእሱን ዘፈን ካላሮጅ የሚባል ቤት አካባቢ አንድ ናይት ክለብ እንሰራ ነበረ መምጣቱን አልነገረኝ እሺ ትንሽ እንደመደናገጥ ዘዝ ነቆራም ጎበዝ ነው ኮዛይ አዎ አረና የጻዬ ዮሐንስ መድረክ አያያዝ ይገርመኛል መድረክ አንተ እንደውም አይናፋር ግን እኮ አንዴ አብረን እኮ ሰርተናል እኔ ስዘፍን ሰው ያጨበጭባል ይጮሃል እሱ ግን በማል መጥቶ ዋናው ደግሞ መንጀራ ይመጣ ብሎ ማይኩን ለጠቀኝ ሰው ትንሽ ከራስ ነው ቴነ እኔ ማስተዋወሰው አልጀመርኩም ነበር ፍቅር ከሌላ ሰው ዛሬ ትረታህ ድንገት ሳላስበህ